ሰላም ጤና ይስጥልኝ አጎራ ቤተሰቦች። በዛሬ ቪዲዮ ላይ ማሳያችሁ በጣም ቀላል የሆነ ቨርቹዋል ማስተር ካርድን ማግኘት የምንችልበትና እንዲሁም ደግሞ ይህንን ቨርቹዋል ካርድ እንዴት አድርገን ገንዘብ እንደምናስገባበት የሚሆነውን ይመስላል። ስለዚህ እንቀጥል። ልክ አፕሊኬሽኑን ስትከፍቱት እንደዚህ በስክሪኑ ላይ እንደምታዩት ነው የሚመጣው። ከዛ ክሬት አካውንት ከታች ማለት ትችላላችሁ። ከዛ ኮንቲኒዩ በሉት። እዚህ ጋር ስማችሁን ምናምን ታስገባላችሁ። ኒክኔም እዚህ ጋር እንደዚህ ብስሩ ብትሉ ለምሳሌ የኔ ይሄ ስለሆነ ኮንቲኒዩ ላለው። ከዛ እዚህ ጋር ስልክ ቁጥር ማስገባት ነው ማለት ነው። ኦኬ። ከዛ በኋላ ስልክ ቁጥር ስታስገቡ አሁን ወደ ማሳያችሁ ይሄዳል ማለት ነው። እዚህ ጋር ሎጊን ላድርግና ወደ እኔ ቁጥር ላሳያችሁ። ከዛ ልክ እንደዚህ ኔክስት ትላላችሁ። ከዛ ራሱ ሎጊን ያደርጋል ማለት ነው። ሰው መሆንን አሳይና ክሊክ ምናምን ታደርጉት። እንደዚህ ክሊክ ታደርጋላችሁ። ከዛ ፓስኮድ ትሰጣላችሁ ማለት ነው እንደዚህ። ከዛ እንደዚህ ከፍትላችኋል። ልክ እንደዚህ በሚከፍትበት ሰዓት ላይ እዚህ ጋር አይደንቲቲን ቬሪፋይድ ነው የሚለው ስታተስን። ከዛ እዚህ ጋር ክሊክ ታደርጋላችሁ እሱን። ከዛ ወደዚህ ይመጣል። ገቨርንመንት ኢሹ እና ሰልፊ ይላችኋል። ሰው ገቨርንመንት እና ይሄንን ታስገባላችሁ። ስለዚህ ቬሪፋይ የሚለውን እንጀምራለን ማለት ነው። ቬሪፋይ የሚለውን ክሊክ ታደርጋላችሁ። ከዛ እንደ ዶክመንት ምንድነው የምትጠቀሙት? እኔ ፓስፖርት ስለሆነ ፓስፖርት ይነለዋለሁ ማለት ነው። ስለዚህ ከታቻውንም ቬሪፋይ የሚለውን ክሊክ ታደርጋላችሁ። ከዛ እንጀምር ይላሉ። ሰው እዚህ ጋር ሌትስ ጎ የሚለውን ክሊክ ታደርጉና እንዲያርጋችሁ ቆንጆ አርጋችሁ ካነሳ ከዛ ሰልፊ ጠይቃቸዋል። ሰልፊም እንደዚህ አርጋችሁ ትወስዳላችሁ። ከዛ እንደዚህ ፕሊስ ዌት ፕሮሰስ እያደረግን ነው ፎቶ ይላቸዋል። ከዛ ቼክ እያደረጉ ነው በረንብ ፍሬም በረንብ መጠበቁ ፎቶ እነዚህ ነገሮች እንደዚያ ያሉ ማለት ነው። ከዛ ቴንክ ይላል። ቬሪፊኬሽን ሰክሰስፉሊ ሰሚትድ ይላል። ኮንቲኒው ትላላችሁ ማለት ነው። ከዛ እንደዚህ አድርገን ፓስወርድ እናስገባና ወደ ውስጥ እንግባ። ኢኔብል እንዳርገው ባዮሜትሪክ። ከዛ በኋላ ከረንትሊ አንደር ሪቪው ነው እያለ ነው። ስለዚህ ትንሽ ይጠብቃለን ማለት ነው። ሪቪው አድርገው ቬሪፋይ እስከሚያደርጉልን ማለት ነው። ከዛ ልክ ቬሪፋይ ሲያደርጉላችሁ እዚህ ጋር ካርድ የሚለው ላይ ክሊክ ስታደርጉ አይደንቲፊኬሽን ይሄ የምታዩት አለ ታተሱ። ይህንን ልክ ሲጨርሱ ካርድ እዚህ ጋር እንዲሰጣችኋል ማለት ነው። ስለዚህ እንጠብቃለን። ልክ ቬሪፋይድ ሲሆን መልሰን እንገናኛለን። ሰው ጋይስ ከትንሽ ደቂቃዎች በኋላ ስንመለስ እንደምታዩት እዚህ ጋር ፊት ለፊት ሆም ፔጁ ላይ ከላይ ቬሪፋይ አድርግ የሚለው ነገር ነበር። አሁን ጠፍቷል ቬሪፋይ ስለተደረገ። እንደገና እዚህ ጋር ደግሞ ፈንድ ወደ ዋሌት አድ አድርግ ነው የሚለው ካርድ እንዲሰጠኝ። ከባይናንስ ላይ አድ እናደርግለታለን የተወሰነ ፈንድ ማለት ነው። እንዴት እንደሆነ እሱን ማሳያቸዋለሁ። መጀመሪያ ግን እዚህ ጋር ፕሮፋይል ላይ እንምጣና እንደምታዩት እዚህ ጋር ቬሪፊኬሽን የምትለዋለች ሴቲንግ። ከዛ ፕሮፋይል ላይ ከዛ ቬሪፊኬሽን የሚለው ጋር እንደምታዩት ኮምፕሊትድ ብሏል። ይሄንን እንደዚህ ኮምፕሊትድ መሆኑን በደንብ እርግጠኛ ሆኑ ነገር ከማድረጋችሁ በፊት ፕሮፋይል ላይ ስትመጡ ደግሞ ስማችሁን እንደዚህ በስነ ስርዓት ከላይ እንደምታዩት ነው የሚለው ጋር እንደምታዩት ይሄኔ ተጽፏል። እንደዛ መግባቱን እርግጠኛ ሆኑ። ኢሜይልም ከታች እዚህ ጋር እንደምታዩት ቬሪፋይድ ነው። እንደዚህ ኢሜይል አድርጋችሁ ቬሪፋይድ አድርጉ እና አካውንታችሁን ሁሉም ነገር ዝግጁ አድርጉ ማለት ነው። ከዛ እሱን ካደረጋችሁ በኋላ እዚህ ጋር ሆም ላይ ትመጡና ቶፕ አፕ የምትለዋለች ቶፕ አፕ የምትለዋን ክሊክ ታደርጋላችሁ። ከዛ ቶፕ አፕ የምትለዋን ክሊክ ስታደርጉ እንደዚህ ይመጣል። እንደምታዩት ከላይም ኮንግራጁሌሽን ምናምን ብሎ ምን አመጣልኝ። እንደምታዩት ፔይፐል ኖቲፊኬሽን ላከልኝ ማለት ነው። እዚህ ጋር ሰክሰስፉሊ ቬሪፋይድ ነው ብሎ እሱን መጠበቅ ትችላላችሁ ማለት ነው። አሁን እንደምታዩት እንደዚህ ካደረገ በኋላ ምንድነው የምናደርገው? ፖፕ አፕ እናደርጋለን ማለት ነው። ለዚህ እንደምታዩት እዚህ ጋር እነዚህ አይነት ኦፕሽኖች አሉ። ካሽ አለ፣ ዴቢት ካርድ አለ። ሌላ ዴቢት ካርድ ካላችሁ አሪፍ ነው። ከሌላችሁ ደግሞ ታውት እሱም። ከዛ ቫውቸር የሚላለ እሱን ታውት። ከዛ ኦፍራምፕ የሚላለ ወይ ባንክ የሚላለ። ስለዚህ ኦፍራምፕ የምትለዋን ነው ክሊክ የምታደርጉት። ከዛ እንደምታዩት እንዲህ ስትገቡ አግሪ ምናምን የምትላለች እሷን አግሪ ትላላችሁ። ከዛ ይህን ስትሉ ወደሚቀጥለው ፔጅ ይሄዳል። ከፍለው 5 USDT ስለሆነ የሚፈልገው 5 USD እና 5 USDT ብዙም አይለያዩ 5 እንለዋለን። ከዛ አግሪ ይለዋለሁ ማለት ነው። ከዛ ፔንዲንግ እያለ ነው። የሪኩዌስት ቱ ፖፕ አፕ ዩር አካውንት ኢዝ ቢግ ፕሮሰስድ ይላል። እንደምታዩት እኔ ባይናንስ ስላለኝ ቀጥታ ወደ ባይናንስ ይገባል ማለት ነው። እኔ ጋር ከዛ ባይናንስ ላይ
እንደዚህ ይገባል። ሶ ባይናንስ ካላችሁ አካውንታችሁ ስልካችሁ ላይ ከተከፈተ ወይም አፕሊኬሽኑን ከጫናችሁት በጣም አሪፍ ነው። እንደምታዩት ምንም አይነት ፕሮሰስ የለውም። በቃ እንደዚህ ኮንቲኒው ለዋለሁ ማለት ነው። ራሱ ኖቲፋይ ያደርገኛል አምጥቶ። ከዛ ሴኩሪቲ ኩዌስችን ይጠይቀኛል ቬሪፋይ ለማድረግ እኔ መሆኔ ባዮሜትሪክስ ስላለኝ በዛ አልፈልኛል እኔ መሆኔን አረጋገጠ። ከዛ እንደምታዩት ፔመንት ሰክሰስፉል አለ። ወደ ፔይፐል ገንዘብ ላኩኝ ማለት ነው በቃ። ስለዚህ አሁን ለሌላ ጊዜ ሴፍ ለመሆን ምናምን ቱ ስቴፕ ቬሪፊኬሽን ይባላል ወይም ይሄ የምታዩት እዚህ ጋር ይሄንን ሴት ነው ማድረግ ቻሉ። እኔ ግን ሌላ ጊዜ ይሁን ለእናንተ እንዳይበዛ ቪዲዮ ማለት ነው። ከዛ ደን ላለው ማለት ነው። እንደምታዩት 73 ነበር አሁን 5 ቀነሰ ማለት ነው። ኦኬ ከዛ አሁን ባይናንሳችንን እንዝጋና እዚህ ጋር እንመለስ ፔይፐል ላይ ደን ሲከፍት እናያለን ማለት ነው። ውስጡ ላይ ምን አይነት ቼን እንደሚኖረው በአሻራ ስላረኩት ነው። ምናልባት እናንተ ጋር ላይ ታይቻ ስክሪን ላይ ከዛ አሁን ያለኝን ብር እናያለን ማለት ነው እዚህ ላይ። እንደምታዩት ሪሎድ ሲያደርግ ቶፕ አፕ ኮንፊርም ሆኗል። 5 USDT እዚህ ላይ ያስገብታል ይላል። ካርድ የሚለው ላይ እንሄዳለን። እንደምታዩት አሁን ካርድ አዲስ መክፈት እችላለሁ ማለት ነው። ኒው ካርድ ለዋለኝ ከላይ እንደምታዩት ኖቲፊኬሽን ይመጣላችኋል። ሪኩዌስት ቨርቹዋል ካርድ ይላል። ስለዚህ ይህንን ምን እናደርጋለን? ክሊክ እናደርገዋለን ከታች። እንደምታዩት ፐርሰናላይዝ ማድረግ እችላለሁ። ከለሩን እንደዚህ መቀያየር ይቻላል። ግራዲያንት ነገር ስለምወድ ከድሮ እንደዚህ ግራዲያንት አድርጌ ሰጠውት። ከዛ በኋላ ቪዛ ነው ደግሞ የሰጠን። ማስተር ካርድ ነበር በፊት አሁን ተቀይሯል። ስሜ እንደምታዩት ልክ አይደለም። ስሜን መቀየር ይኖርብኛል ማለት ነው። ለምን ይሄ አንዳንድ ነገሮች ላይ ሙሉ እኛ የምንጽፈው እንደዚህ ስለሆነ ብስራት ታደሰ ማለት አለበት። ለማንኛውም ካፒታል እናድርገው። ስሜን ቅድም አይታችሁት የለ እንትን ላይ ፓስፖርት ላይ ባለው ማለት ነው። ወይም ራሱ አውቶማቲክሊ ዲቴክት ያደረገው አለ አይደለ? በሱ መልኩ ምን መሆን መቻል አለበት ማለት ነው፣ መጻፍ አለበት ማለት ነው። እዛ ላይ እንዳለው ካልሆነ አንዳንድ ፕላትፎርሞች ላይ ይህንን ቨርቹዋል በማስገባበት ጊዜ ስሜና እንትኑ አንድ አይነት አይሆንም። ማስተር ካርዱ ላይ ወይም እዚህ ቪዛ ካርዱ የሚሰጠን ቨርቹዋል ላይ ያለው ስለዚህ ኢሹ ይፈጥራል። ስለዚህ ሁሌም እንደዚህ ሙሉ ስማችሁን ቼክ አድርጉ። ብስራት ታደሰ ይላል እኔ የኔና አባቴ ስም በውጭዎች ስለሚያደርገው ያየታችሁን ሊያደርግ ይችላል። እሱን አስተካክሉ እንደዚህ ማለት ነው። ከዛ ከታች ኮንፊርም ትላላችሁ ማለት ነው። እዛ ትንሽ ሰከንዶች ይወስዳል፣ ፕሮሰስ ያደርጋል። እንደምታዩት ሰክሰስ አለ፣ ደን አለ። ከዛ ቴንክ ዩ ፎር ዩዚንግ ፔይፐል አለ። እንደምታዩት አሁን ሰጠኝ ማለት ነው። እዚህ ጋር ካርድ ዲቴይል የሚለውን ብነካው አሁን ካርድ ዲቴይሉ ቁጥሬ ምናምን ያሳየኛል ማለት ነው ጋይስ። በጣም ኢዚ። በዚህ መልኩ ቨርቹዋል ካርድ ማግኘት ትችላላችሁ። ፖፕ አፕ ደግሞ ከባይናንስ ላይ የሚያደርግ ትችላላችሁ። አሁን መልሼ እዚህ ጋር ቶፕ አፕ እያልኩኝ እንደምታዩት እዚህ ጋር ፕላስ ምልክቷን እያደረኩ ከዚህ አካውንቴ ላይ ገንዘብ እያስገባው ኦንላይን ላይ ገንዘቦች የሚፈልጉ ክፍያዎች ላይ መክፈል ይችላሉ። ካርድ የሚፈልጉ ላይ ማለት ነው። ስለተከታተላችሁኝ ያመሰግናለሁኝ። ቻው።